በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዜና ሥላሴ ዘወርሃ የካቲት። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም በየካቲት ወር የሚነበብ የአብ ወልድ መንፈስ ቅዱስን ድርሳን እነሆ ማንበብ እንጀምራለን። ሰው መሆንን የሚያስረዳን የሰው ባሕርያት አኗኗራቸው ይህ ነው። ውሃን ከናጌብ አምጥተው ፈጠሩት፣ ነፋስንም ከአዜብ አምጥተው ፈጠሩት፣ እሳትንም ከኮሬብ አምጥተው ፈጠሩት። ከአራቱ ባሕርያት ሁሉንም ሰብስበው ከፈጠሩ በኋላ ሰው ብለው ጠሩት። ለአብ ለወልድ ለመንፈስ ቅዱስም የሚሳናቸው የለምና ድንጋዩን ጭቃ ያደርጉታል፣ ጭቃውንም እንደ ድንጋይ እየጸና ያደርጉታል። ውሃና መሬት እንዳይጣሉ ከልካቸው እንዳልፉ ወሰኑባቸው፣ በቃላቸውም አጸኗቸው። ከሰማይ በታችም በአድማስ ድንጋይ አጠሩት፣ ይኸውም ማለት ነው። ከሦስቱ ፍጥረታት በታች እነዚሁ መሬት፣ ውሃና እሳት ናቸው። አሥራ ሁለቱን የእሳት መልእክተኞች አጸኑባቸው ወይም አደረጉባቸው፣ ኋላ ግን ሰማዮችንና ምድርን የሚሽሯቸው ናቸው። እንደ ሰምም ያቀልጧቸዋል፣ የተሰባበሩም ያደርጓቸዋል። በዚያችም ቀን ጻድቃንና አጣን ይነሳሉ። አብ ወልድ መንፈስ ቅዱስም በመንግሥታቸው የሚያስፈራ ልብስን ለብሰው ይመጣሉ። ሕማሙን ለማሳሰብ መድኃኔ ዓለምም የጎኑን ደም ያፈሳል። ጻድቃንና አጣንንም ስለ እናንተ ጎኔም በጦር የተወጋው አይደለሁምንም? ከውሃ ጋር ደምን አፈሰስኩ ይላቸዋል። እንደ ባሪያም በሰላሳ ብር ተሸጡ። በፍርድ አደባባይ መካከል እንደ በደለኛ ፊቴን ተመታው። ሞትን ተቀበል ውሻዎች አይሁድ ይበሉኝ ዘንድ ተረከዜን ከበቡኝ። የደሜን ዋጋስ እናንተ ለምን አልሰጣችሁም? ነቢዩ ኢሳይያስ ደም ያለ ደም አይነጻም ያለውን አልሰማችሁምን? እናንተ ግን የፈሰሰውን ይህን ደሜን አላሰባችሁም። ያለ ደሜ ግን ስለ እኔ ያፈሰሳችሁት ደማችሁ መዳኛ አይሆንም። ወደ ሕይወት ማደሪያ ትገቡ ዘንድ እንዴት ይገባችኋል? ከእኔ ጋር ተቀምጦ ከማዕዴ መብላትን ለምን ወደዳችሁ ያለውን አልሰማችሁም? ምንም አብ ወልድ መንፈስ ቅዱስም አሉ፣ እናንተ የሰው ልጆች ሆይ ወደ መንግሥተ ሰማያት መግባትን አልወደዳችሁምና ወደ ዘላለም እሳት ሂዳችሁ ከሰይጣናት ጋር ተቀመጡ። በዚያች ሰዓት ለበደለኛ ሰው እምባው አይጠቅመውምና በእግዚአብሔር ዘንድም ጩኸትና ለቅሶ አይጠቅምም። ያን ጊዜ በሐሰት የተደሰቱ ያዝናሉ፣ በዘመዳቸው ክብር የተመኩ ያለቅሳሉ። ትዕቢተኞችም በዚያች ቀን ያፍራሉ። ለእግዚአብሔር ብለው የተራቡና የተጠሙ የተራቆቱና የተሰደዱ እንዲሁ ሆነው የተገኙ ይደሰታሉ፣ በመንፈስ ቅዱስም ፈጽሞ ይደሰታሉ። ባለሟልነትም ያገኛሉ እላችኋለሁ። ከነገርኳችሁ ሁሉ አንዲት ቃል ከምትወድቅ የሰማይና የምድር ማለፍ ይቀላል። ሁለተኛም እላችኋለሁ በሕይወታችሁ መልካም ሥራን ለመሥራት ተሽቀዳደሙ። በጾምና በጸሎት ለችግረኞችና ለነዳያን ምጽዋት ለመስጠት ትጉ። ነቢዩ ኢሳይያስ ከመቃብር በታች በመቀመጥ ሥራ ይሠራል እንዳለ መልካም ሥራን ለመሥራት ቦዘንተኞች አትሁኑ። የሰው ልጆች ሆይ በዚህ ዓለም የምትኖሩት ኑሮ በመንግሥተ ሰማያት የሚጠቅማችሁ አይምሰላችሁ። ዛሬ ግን በዚች ዓለም በጾምና በጸሎት የደከማችሁ ሰዎች ከእኔ ዘንድ ዋጋችሁን ታገኛላችሁ። ጾምንና ጸሎትን ለመተው ምክንያትን ገንዘብ አታድርጉ። ረሃብን አትፍሩ። በአብ በወልድ በመንፈስ ቅዱስ በዓል ቀን ወደ ቤተ ክርስቲያን መሄድን አታስታጉሉ። ውርጭንና ረሃብን የሚያስረሳ ኃይል እኔ እሰጣችኋለሁና። በየካቲት ወር የሚነበብ የአብ የወልድ መንፈስ ቅዱስ ድርሳን በእግዚአብሔር ቸርነት እነሆ ተፈጸመ። በረከታቸውና ይቅርታቸው ረድኤታቸውም ከሁላችን ሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን።